በሰላምት ኦት ዘርፈ ብዙ ችግሮች ያጋጠሙ በመሆኑ በየትኛው ማጋ ሰላምን ማረጋጋት እንደሚገባ የሃይቅ ከተማ ነዋሪዎች ገለጹ። በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ያተኮረ የህዝብ ውይይት በደቡብ ወሎ ዞን ሃይቅ ከተማ አስተዳደር ተካሂዷል። ከድራሊ ተጨማሪ ዘገባ አለው። በደቡብ ወሎ ዞን ዘጠኝ ከተማ አስተዳደሮች ከተካሄዱ ህዝባዊ ውይይቶች አንዱ በሃይቅ ከተማ የተካሄደ ሲሆን በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ያተኮረው የሃይቅ ከተማ ውይይት ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና የከተማ ነዋሪዎች ተሳትፈዋል። በመድረኩ ሀብቴ መፍጠር ጉዟችን ያጋጠሙ ችግሮችና ቀጣይ አቅጣጫዎች በሚል ርዕስ የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ያሱ ዮሐንስ የመወያያ ጽሑፍ አቅርበዋል። የውይይቱ ተሳታፊዎች በሰላም እጦት ዘርፈ ብዙ ችግሮች እንደደረሱባቸው ገልጸው በየትኛውም ዋጋ ሰላምን ማረጋገጥ አለብን ብለዋል። ገነባ ለህዝብ የሚመች ለአስተዳደር የሚመች ሀሳብ ታላችሁ መተባበር ትችላላችሁ። ወላ ተዓወኑ ኢስሚል ኡዱአ ማል መጀዶ በመጥፎ ስራ አገር በሚወዲያ ህዝብ በሚወዲያ ነገር ትብብር አታድርጉ ይላል። ሁለተኛ ነፍስ ወዳድነት ተሱን ይበልጣለሁ እኔ ይዛለሁ እኔ ይላለሁ በጥቅም ምለው የሚሽቀድ ያደም ሰው ሁሉም በግል ጥቅም ተሆነ ግጭት ይፈጥራል። ይሄም መሆንብም አይገባውም። ለሀገራችንና ለህዝባችን ማሰብ ይገባል። እኛም ማናቀው የተዳፈነ እሳት ካለ ምን አለ መንግስት ሀይ ቢለን ሰላማችን እንደ ድሮ ባልቴቱ ምርፎ መረባ እያለ ሽማግሌው ጸሎት እያደረገ ቄሱ ቃልቻው ቤተክርስቲያን መስጂድ እየሄደ ዱዓ እያደረግን እንደ ድሮ ብንኖር ምን አለበት? ጎበዝ ሀብት ተራ ገብታችሁ ብታወት የሚጋጠም ሀብት የለም፣ የሚዋጋ ሀብት የለም፣ የሚላላስ ነው ያለው። እኛ ግን ጊዜያችን ሆኖ ባነታዴል ትንጋዴል ተነታኮስ እንኖራለን፣ እንውላለን፣ እናድራለን። በእኛ ጊዜ የረከሰው ሰው ብቻ ነው። ማንኪያ እንኳ ተወድ ያለ ጭልፋ ስንትና ዛሬ የሰው ልጅ ሰውን ያህል ነገር ግን አሁን ረክሶ በየቦታው ይሞታል። የእኛ ልጆች እኮ አሁን ትንንሾቹ ልጆቻችን ጦርነት ከመጣ መሳሪያ የማንሰማበት ሀገር እንሂድ እኮ ነው የሚሉት እነዚህ ተተኪ ትውልዶች ማለት ነው። ለምን በመሳሪያ አይምሯቸው ቆስሏል። ተገዳደልን እኮ ጎበዝ፣ ተላለቅን እኮ። ነገ ሞት፣ ዛሬ ሞት፣ ነገ መርዶ፣ ዛሬ መርዶ ምንድ ነው? ሞቱን እንዴት አድርገን እናቁመው? ነገ ብልጽግና ይለቃል፣ ወያኔም ለቋል፣ ኃይለ ሥላሴም ሄደዋል፣ ደርግም ሄደዋል። እኛ ግን እየተበላላን እስከ መቼ ድረስ እንቆይ? መድረኩን የመሩት የዞኑ የህዝብ ግንኙነት አማካሪ አቶ መሐመድ አሊና የሀይቅ ከተማ ከንቲባ አቶ ከድር መሐመድም የመንግስት ዋነኛ ትኩረት ሰላምን ማስፈን እንደሆነ ተናግረዋል። እንደ መንግስት ችግሮች አሉ። እነዚህን ችግሮች የምንፈታው በሰላማዊ መንገድ ነው። ጦርነት አማራጭ አይደለም። ይሄ የመንግስት የዛሬም የነገም አቋም ነው። ያለፉትን 7 እና 8 ወራት መገምገም ለምን አትችሉም? የአማራ ህዝብ ጥያቄ የሚፈታው ሀይቅ ላይ ጦርነት በመክፈት አይደለም፣ ውጫሌን በማውደም አይደለም። ለህግ የበላይነት ተገዢ ያልሆነ የማህበረሰብ ክፍል ካለ እሱ በጣም ችግር ነው። የግጭቱ ባህሪ በጣም እኛን በቀጥታ እየጎዳን ያለ መሆኑ ኢኮኖሚካሊ የህዝብ እንቅስቃሴ የለም፣ የምርት እንቅስቃሴ የለም። እንደ ሀገር ያለው የኑሮ ውድነት ጫናና እኛ ጋር ያለው የኑሮ ውድነት ጫና በፍጹም ሊወዳደር አይችልም። እኛ እኮ ከወግዲ የወግድን ጤፍ አምጥተህ ደሴ ላይ ማከፋፈል አይቻልም። ከአባይ ማዶ ከመርጦ ለማርያም ጤፍ አምጥተህ እኮ ቦረና መካነ ሰላም እኮ አትክልት ማምጣት አይቻልም። ጥፋተኛ የሆነ አሳልፎ ማስጠት ያለበት ህዝብ ነው ማለት ነው። ውይይቱ የሚያስፈልግበት ይሄ ነው። ከመልካም አስተዳደር፣ ከስራ እድል ፈጠራና ከመሰረተ ልማት ችግሮች ጋር በተያያዘም ተሳታፊዎች ጥያቄ አንስተዋል። የስራ ኃላፊዎቹም ምላሽና ማብራሪያ ሰጥተዋል። ሰው ተምሮ ስራ ካላገኘ ይተንቀዋሉ። የድሃ ልጅ መቀነታችንን እየፈታን አስተምረን መከራችንን አይተን ከምንበላው ቀንሰን አስተማር። ተምረው ተመርቀው ግን ቁጭ አሉ። ህገ ወጥ ስደት እኮ የሚሄዱት ወንድሞቻችን እህቶቻችን ይህንም ስቃይ ላለማየት እዛ ሂደን ተሰቃይተን እንሙት በማለት ነው። የንግድ ፍቃድ እናውጣ እንስራ ቦታ ስጡን ሲባል እኮ ዘመድ እየተለየ ነው ቦታ የሚሰጠው። የመንግስት ስራ ቢሆን ራሱ በዘመድ ነው የሚያገኘው ያ ሰው። የድሃ ልጅ እንዴ ብሎ ነው ስራ የሚያገኘው? ያንን እያየ ነው እጫት ላይ እሱስ ላይ አልባሌ እሱስ ላይ የሚገባው። ህዝቡ እነዚህን ችግሮች ለመፍታት የራሱን ድርሻ እንዴት እየተወጣ ነው? ከመንግስት ጎን ቆሞ ከማውራት ወጥቶ ችግር ያለበትን ፊት ለፊት በመታገል መረጃና ማስረጃ በመሆን ፍትህ እንዲረጋገጥ የሚያደርግ ማህበረሰብ መገንባት ያስፈልጋል። ህዝቡ የድርሻውን ካልወሰደ በስተቀር ለአንድ አካል ብቻ የምንጥለው አካባቢያችንን፣ አገራችንን ከችግር የሚያወጣ አይደለም። የህዝብን ብሶት የሚያባብሱ ምሬትን የፈጠሩ ጉዳዮችን ፈትሹ፣ አስተካክሉ ያላችሁት በየደረጃው ያለን አመራሮች፣ የመንግስት አካላት ወስደን የምንሰራው ይሆናል። ግን እሳ ማንን ይዘን እናንተን ይዘን ጭምር የሚያጠፋ አመራር ካለ ባጠፋበት ወቅትና ቦታ
ልትተስተካከሉት ልትቆነጥጡት ይገባል። ሰላምና ልማትን ለማስቀጠል እንዲሁም የተነሱ የመልካም አስተዳደር ችግሮችን ለመቅረፍ ማህበረሰቡ በሐቀኝነት ከመንግስት ጋር በጋራ መስራት እንደሚገባ በመድረኩ ተመላክቷል።